ሰላም ተናስተልን የተከበራችሁ ተመልካቾቻችን እንደምን ዋላችሁ? ይህ ትኩረት የተሰኘው ዝግጅታችን ነው። በዛሬው የትኩረት ዝግጅታችን በኢትዮጵያ ውስጥ እየመጣ ያለውን አዲስ የለውጥ ኃይልና እንቅስቃሴ በተመለከተ ከኪነ ጥበብ ባለሙያዎች ጋር ቆይታ ይኖረናል። ለዛሬ ድምጻዊ ፋሲል ደሞዝ፣ የውዝዋዜ ባለሙያና አሰልጣኝ ዳምጠው ወርቁ፣ እንዲሁም ድምጻዊ ማህሪ ደገፋው አብረውን አሉ። ከነሱ ጋር እየተወያየን ዝግጅታችንን እንቀጥላለን። አብራችሁን ሁኑ። በቅድሚያ ሁላችሁንም ከልብ አመሰግናለሁ። በሀገራችን አዲስ የለውጥ ሂደት መጥቷል። አዲስ ጠቅላይ ሚኒስትር አዳዲስ ተስፋዎችን እያሳዩ ነው። ኢትዮጵያ ውስጥ አዲሱን ለውጥና እንቅስቃሴ እንዴት አያችሁት? እስኪ ከፋሲል ይጀምር። በመጀመሪያ አመሰግናለሁ ሄድ ስለሰጠኝ። አዲሱ ጠቅላይ ሚኒስትር እኔ ከማሰበው በቀደም ብየዋለሁ፣ ከማሰበውና ከምናገረው በላይ የሆነው ቃላት ሁሉ ያጥረኛል። ለምን ብትል በዚህ 27 ዓመት ውስጥ አይተነው የማናውቀውን ነገር አይተነው ሰምተነው ያላየነውን ነገር ያሳየን መሪ ነው። ያ ደግሞ ይሄን ያመጣው ደግሞ እግዚአብሔር ነው። እግዚአብሔር ሙሴን እንደ ነብይ አድርጎ የላከልን ዶክተር አብይ አህመድን ነው። ጠቅላይ ሚኒስትራችን የመናገር የማንበብ በቃ የሰው ልጅ የተጠማውን ሁሉ ያጎረፈ በየቀኑ በየዕለቱ አዳዲስ ነገሮችን እያፈለቀ ኢትዮጵያን ወደፊት በእድገት ጎዳና ላይ ያስቀመጠ መሪ ነው። ይህ መሪ ደግሞ የላክልን መድኃኔዓለም ነው። መድኃኔዓለም ድንግል እመብርሃን ነች። እኔ እውነቴን ነው ቃላት የለኝም እንዳልኩት ዶክተር አብይ አህመድ በየዕለቱ አዳዲስ ነገር ነው የምናየው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህን ሰውዬ ልናግዘው፣ ልናበረታታው፣ አይዞ ልንለው ይገባል። ከጎኑ ልንሆን ይገባል ነው የምለው እኔ። አመሰግናለሁ ፋሲል። ወደ አንተ ልምጣ ዳምጠው። ይሄ አሁን የመጣው ለውጥ የበርካታ ኢትዮጵያውያን መስዋዕትነት ድምር ውጤት ነው። ዶክተር አብይም ቲም ለማም አቶ ገዱ አንዳርጋቸውን ብንል በአጠቃላይ በለውጡ ከፊት የቆሙት ሰዎች የበርካታ ኢትዮጵያውያን የመስዋዕትነት ውጤት ገፍቶ ያመጣቸው ነው። ይህ ለውጥ ሁሉንም ኢትዮጵያዊ አስማምቶ በጋራ ፍቅርና ምሕረት እንዲመጣ ለኢትዮጵያ ጅምሩ ተጀምሯል። ከዚህ አንጻር ይህ ለውጥ በአንተ ውስጥ ያለው አስተያየት ምን ይመስላል? እስኪ የራስህንም አስተያየት ደምረህበት አጠቃላይ ሁኔታውን። የሚገርም ነው ብቻ ብዙ ተብሏል ስለ ዶክተር አብይ እና ብዙ ስለተባለ ቃላት የሚያጥርህ ነገር አለ። ምክንያቱም በውስጡ ኢትዮጵያዊነት በተጠማንበት ሰዓት እንደ እሳቸውም በአብይ ጾም ነው የመጡት። ልክ እንደ ተልእኮ ብቻ እግዚአብሔር ላከልን ነው። ምክንያቱም እዛ ኮንግረስ ማለት ምክር ቤት የምንሰማው ድምፅ የተደጋገመ ድምፅ ተቀይሮ ኢትዮጵያዊነት ሲሰበክ ፈጣሪን የሚጠራ መሪ፣ ስለ እናቱ የሚያወራ መሪ፣ ስለ ባለቤቱ የሚያወራ መሪ። አንዳንዴ ከእናት የተፈጠሩ አይመስልንም። እዛ ኮንግረስ እኮ ፈጣሪ ሲጠራ አንድ ጊዜ ተስቋል። ኢትዮጵያ ባርክ ሲል ሁሉ ሳቀ። በቃ የሚገርም እንትን ነው እና ዛሬ ፈጣሪን የሚጠራ መጣ እና ገና ከመጀመሪያው ገና ከመጀመሪያው ጀምሮ እርካታ ያገኘውባቸው በእውነት እግዚአብሔር ይጠብቃቸው ነው። አመሰግናለሁ። ማህሪ ወደ አንተ ልምጣ። ጥያቄው በእርግጥ ተመሳሳይ ነው፣ ግን አዲስ የተጀመረውን ጅምር ሁሉም ኢትዮጵያዊ በቀና ልብና በጥሩ መንፈስ ተቀብሎታል። ፍቅርና ይቅር መባባሉ ተጀምሯል። በዛውም ጎን ለጎን ስጋት ያላቸውም ሰዎች አሉ። እስካሁን የተገባው ቃል እንዳለ ሆኖ የራሳቸው ምናልባት ከመጣንበት ታሪክ አንጻር ተጠራጣሪና ስጉ እንድንሆን ያደረገን ነገሮች አሉ። ከዛ አንጻር በአንተ አመለካከትስ ለውጡና ሂደቱ ምን ይመስላል? እንግዲህ እድል ስለሰጠኝ በጣም አመሰግናለሁኝ። ጠቅላይ ሚኒስትር ዶክተር አብይ በእውነት ለኢትዮጵያ ሕዝብ ክስተት ናቸው ብዬ ነው እንትንም የምደመድመው። ይህን የተሰጠንን ክስተት ከእግዚአብሔር የተሰጠን አድርጌ ነው የምመለከተው። ምክንያቱም የኢትዮጵያ ሕዝብ ችግር ወይም በዚህ ምክንያት በእንደዚህ ሁኔታ ቶሎ ይፈታል ተብሎ የማይገመት ሁኔታ ነው እና እኚህ ሰውዬ በጣም ክስተት ናቸው። ይህን ክስተትም ደግሞ ሁላችንም በጋራ ተባብረን እሳቸውን ደግፈን ቃላቸውን እንዳከበርን የኢትዮጵያ ህዝብ ቃላቸውን ተቀብሏል። ይህን ቃላቸውን ደግሞ ልክ በህግ ታስሮ ያን በህግ የታሰረ ነገር ደግሞ ተግባራዊ እንዲሆን እና የመጪዋን ኢትዮጵያ እሳቸውም እንዳሉት ብሩህና የተሳካ ለማድረግ ቃላቸውን
ህዝቡ እንዳከበረ መደመር የሚሉትን ነገር ደግሞ ልክ በህግ ማዕቀፍ ውስጥ ገብቶ ያን የህግ ማዕቀፍ ደግሞ ሁላችንም ኢትዮጵያኖች አክብረን ሁሉም ተረባርቦ ኢትዮጵያን ወደ ከፍታ ደረጃ ለማድረስ የሚያስችል እንዲሆን እንግዲህ ሁላችንም መስራት አለብን መተጋት አለብን። እንግዲህ ሳቸውንም በእግዚአብሔር ጠብቃቸው የኢትዮጵያ አምላክ ነው ያመጣቸው። እንግዲህ ይሄው ነው። አመሰግናለሁ። ፋሲል ወደ አንተ ልምጣ። ምናልባት ላለፉት 27 አመታት በተለያየ ሙያ የተለያዩ ኢትዮጵያውያን ትልልቅ ዋጋ ከፍለዋል። የዛሬዋ ቀን ይቺ ጅምር እንድትመጣ ማለት ይቻላል። እኛ አሁን እዚህ መድረክ ላይ ያለነው የኪነ ጥበብ ጉዳይ ላይ ትኩረት የምናደርግ ስለሆነ ነው። በነገራችን ላይ ተመልካቾቻችን በርካታ ባለሙያዎችን ያሳትፋል ይሄ መድረክ። በተለያየ ጊዜ በተከታታይነት እንሄድበታለን። ይሄን ልናሰምርበት ይገባል። ከዛ ጋር ተያይዞ ዋጋ ከከፈሉ የኢትዮጵያ ድምፃውያኖች ፋሲል ደሞዝ አንዱ ነው። በቲያትሩም በፊልሙም በተለያዩ መልኩም ዋጋ የከፈሉ ባለሙያዎች አሉ፣ እንዲሁም ሌሎች ሙያተኞች። ከዛ አንጻር ይህ ቀን ከመምጣቱ በፊት ያለፍካቸው በርካታ ውጣ ውረዶች፣ በርካታ ፈተናዎች አሉ። ዛሬ ለመድረስ ዝም ብሎ አልተደረሰም። ከዛ ጋር አያይዘህ የዛሬውን ፍቅርና ምረት ያለፍክባቸውን ጎዳናዎች አንድ ላይ አዋህደ እስኪ ትንሽ አውራኝ። አሁን እንደዚህ ለማውጋት የኔን ጉዳይ ብዙ ጊዜ ይፈጃል። ለምን ብትል የሌሎችንም ሰዓት ሁሉ ሸማሉ ለብቻዬ እንደው የተወሰነ ሰዓት ያስፈልገኛል። እንዲሁ ባጭሩ ግና ትንሽ አዋጋው። እኔ እንግዲህ በዛ መንግስት፣ ባለፈው መንግስት ልበለው እንጂ በዛ በሞተው መንግስት ተጠምጄ ነበረ። በዛ ባረሱት ደግሞ መጀመሪያ ያሳየኝ ደግሞ ጃ ብሎ ያሳየኝ ቴዳፍሩ እሱን ካየው በኋላ ነው ዲሞክራሲ አለ ብዬ ደግሞ እኔ ያን ዘፈና ዜማና ግጥም ስል ያው መከራቸውን ውርጅም ብኛቸውን አወረዱ። የመስፈን ሌላው ቀርቶ የመስፈን ሁሉ የለኝም የመኖር ሁሉ መብት ተነፍጎ የነበረ በመከራ ነው ወደዚህ ሀገርም የመጣሁት። እና በአጠቃላይ ይሄ ሰውዬ ነው አሁን ይሄ ሰውዬ ስለ እኔ መናገር ብዙ ጊዜ ይፈጃል ብያለሁ እንዳልኩት። ግን ይሄ ሰውዬ የለውጥ ጎዳና ያመጣ እንደፈለግክ አሁን በዘፈን እንደፈለግክ አረሱት ብትል እንዲያውም የኔ ዘፈን እኮ አለፈለት አረሱት አለፈለት እንደ ቀን መጣና ወጊዜ ለኩሉ አንድ ሰሞን እሱን ዘፈን መክፈት እንደ ኃጢአት እንደ ወንጀል ነበር። እኔ በጣም ኢትዮጵያ ውስጥ ብዙ ነገር እኮ አይቻለሁ። እኔ እንደ ወንጀል የተቆጠረበት ነበር። አራሱ እንዳይከፈት ኮሚቴዎቹ ሊገባ ያን ዘፈን አደራ እንዳትገበው እንዲህ ነው ያዘበ ያ ዘፈን እንደ እንትን እንደ አሸባሪ ልዩ ፍጡር ሆኖ ይታይ ነበር። እና ዛሬ ሁሉ ነገር አልፎ በጣም ደስ ይላል። ዶክተር አብይ አህመድ እድሜና ጤና ይስጠው። መርቄ አላበራም። እና ያ ሁሉ ደግሞ የኢትዮጵያ ግፍ የኢትዮጵያ እንባ ሁሉ ነገር በዋንጫው ሞላና ይህን ሰውዬ ልኮልናል። እኔ እግዚአብሔር ይመስገን ያሳለፍኩት ነገር ሁሉ አሁን ተረሰኝ። ለምን ቂምን እንተው በደልን እንርሳ እንምለውና እንደመር እንዲህ አይነት መሪ እኮ አይተናነቁም። እኔ ደግሞ እዚህ ሞት በእድሜያችን አይተናነቁም። እንደመር አንድ እንሁን። አንድነት ነው የሚያዋጣን። መለያየት አይበጅም፣ ግም ነው። አንድ መሆን አለብን ነው የሚለን እና አንድ መሆን ያለብን እግዚአብሔር ይመስገን ይህን ሰውዬ ላከልን። መድኃኒዓለም ነው። መድኃኒዓለም አይለየን፣ እግዚአብሔር አይለየን ነው የምለው የኢትዮጵያ። አመሰግናለሁ ፋሲል። ዳምጠው ወደ አንተ ልምጣት። ጥያቄዎቹ ተመሳሳይ ናቸው። ምናልባት የዛሬው ቀን ወይም ይሄ የተጀመረው ለውጥ ዝም ብሎ አልመጣም፣ የብዙዎችን ዋጋ ጠይቆ ነው እዚህ የደረሰው። ለተለያዩ ባለሙያዎች አቅርቤዋለሁ ጥያቄውን፣ ምክንያቱም በዛ ውስጥ ያለፉ ብዙ ውጣ ውረዶች ስላሉ። ለምሳሌ የራሳችን ምሳሌ አድርገን ብንነሳ በጣም የቅርብ ሰዎቻችን፣ ወዳጆቻችን፣ ጓደኞቻችን ያላቸው ሰዎች ኢትዮጵያ ብለን ስለ ጮህን ወይም ስለ ኢትዮጵያ ፊት ለፊት የሚገባውን ነገር ስላልን ስጋት፣ ፍርሃት፣ ከእኛ ጋር ፎቶ እስካለመነሳት ወይም ኢትዮጵያዊነትን የሚያጉሉ የሙዚቃ ስራዎች እንደ ፋሲል፣ እንደ ቴዲ፣ እንደ ጅጋዩ ሽባባው፣ እንደ ነሻምበል በላይነ እንዲህ አይነት ዜማዎችን ስላዜም የሙዚቃ ኮንሰርት ላይ የተለያየ ጥያቄ ይመጣብሃል። አይ እሱ ከፖለቲካ ጋር ፖለቲከኛ ነው እና አይነት ስሜት ያላቸው እና ከገዛ የቅርብ ሰዎች ፈተናዎች አልፈዋል። በእርግጥ የመደመር የመፋቀር ይቅር የመባባል ጊዜ ነው፣ ግን ያም በብዙ ሂደቶች ታልፎ እዚህ ተደርሷል። የገጠመኝህ በዚህ ውስጥ ያለፍካቸው ነገሮች ምን ይመስላሉ ልል ፈልጌ። የሚገርም በብዙ አንግል ስታየው፣ አሁን ለምሳሌ እኔ ጓደኛዬ ወይም ወንድሜ ቢሞት ኖ ብዬ መከራከር ፖለቲካነት አይደለም። ታማኝ በየነ ሂዝ ቤስት አክተር ጥሩ አርቲስት ነው።
ታማኝ ፖለቲከኛ ሆኖ አይደለም። ኢትዮጵያ ውስጥ ህግ እንዲከበር፣ የሰው ልጅ መብቱ እንዲከበር፣ መናገር መብቱ እንዲከበር፣ እኩል ሰርተን እንደግባት፣ ህዝብ የመረጠው መንግስት ይምጣ ማለት ፖለቲከኛ መሆን አይደለም። ህዝብ የመረጠው መንግስት ይመጣ እኮ ታማኝ ወደ ሙያው ነው የሚመለሰው። ታማኝ የሰላም ታጋይ ነው። እንደዚህ ሳይታክተው ብዙ አመት ማለት ነው። እንደዚህ ደግሞ መስዋዕትነት የተከፈሉ በየሙያቸው ፋሲል ደሞዝ እኮ ብዙ ደርሶበታል። ህይወቱም እስከ ማለ እንደው እግዚአብሔር ብቻ ለዚህ ያበቃው እንጂ እንደዚህ እውነትን የተናገረ ሰው እኮ በቃ ሽብርተኛ ነው ወይ ሳምቲንግ የሚባልበት ነው። ያም ሆኖ ደግሞ እንደዛም ሆኖ ኔጌቲቭ ሰዎች አሉ። ገብቷል? አድቫንቴጁ ኖሯቸው እኮ እንደማንኛውም አርቲስት እኔም መስራት ይችላሉ ተቀብዬ። ግን ሰው አላግባብ ሲሞት ኖ ማለት እኮ ፖለቲካነት አይደለም። ዚስ ኢዝ ሪያሊቲ እውነተኛነት ነው። እውነት የተፈጸመውና ልክ አይደለም ህግ ይከበር ነው የሁላችንም መልእክት። ህዝብ የመረጠው መንግስት ይምጣ እና ሁላችንም ወደ ሙያ እንሄዳለን ማንም ሰው እና አሁን የምናየው ነገር አለ። እርግጥ ይቅር ባይነትን እየሰበኩን ነው። እኛም ደግሞ ክርስቲያኖች ነን፣ ይቅር እንላለን። ግን እንዴት ነው ይቅር የምንለው? ይቅርታ መባል የለብንም? ብዙ ሰዎች ትናንት የፌዴራል ለብሰው ሲቀሰቅሱ የነበሩ ዛሬ ደግሞ ጃኬታቸውን ቀይረው እንደዚህ እንደዚህ ሲሆን ትንሽ ኢትዮጵያዊነት አለ አይደል? ህሊናም ይባላል አትሊስት ጋፕ። ይቅርታ ጥሩ ነው እንደ ማንኛውም እንትን። እንደ ሰው የገደሉትም እኮ ሊማሩ ነው ማለት የገደሉት። ስለዚህ አንዳንዴ ገብተዋል። ይቅርታነት ይቅርታ ስናደርግ ደግሞ በደንብ ከውስጣችን ተማምነን ይቅር በሉ ይቀሩ፣ እንደመር እንደተባለው እንደመራለን። ግን አንዳንዴ የሚያምህ ነገር ሲኖር ደግሞ ሌላ ግጭት ይፈጥራል ነው። ስለዚህ ክሊር መሆን አለብን፣ ንጹህ መሆን አለብን። ደግሞ ዶክተር አብይ አህመድ በደንብ ያውቁታል። ይሄን እሾኩንም ምናምኑም አንድ ላይ መሆኑን በደንብ ይታወቃል። ግን ይለያል፣ የማይቀር ነው። ግን እኛም የምናስተምረው ይቅር ባይነት ነው። ይህን ስናደርግ ደግሞ በንጹህ በእንትን ይቅርታ መባል ካለበት ይቅርታ ተብሎ ወደ ጉዟችን ወደ ማንኛውም በሙያው ኢትዮጵያን የማሳደግ እንትን ይመጣል ማለት ነው። ይሄን ነው እኔ የምለው ማለት ነው። አመሰግናለሁ ማሪ። ወደ አንተ ልምጣ። ምናልባት ህዝባዊ አመፁ ከዛሬ 2 ዓመት ጀምሮ ሲቀጣጠል ቀስቃሽ የሆኑ ስራዎችን ከሰሩ ድምፃውያን አንዱ ነህ። በዛን ወቅት ደግሞ ስራዎች ጥሩ ተቀባይነት አግኝተዋል። ግን ለነፋሲል የሚያነሳውት አይነት ጥያቄ ነው። ለድምፃዎች ፈተና የሆኑ ነገሮች ነበሩ ሀገሬን በማለት ስለ ሀገር አንድነት ስለ ኢትዮጵያዊነት በመስፈን ዛሬ ጊዜው ስለመጣ አይደለም። ከስራ እንዳልኩ መድረክ ሙያህን ለማቅረብ ሄደ የተለያዩ ምክንያቶች ተፈጥረው እንዳይሳኩ የመደረግ ወይም ከዛ መድረክ የሆኑ ሰዎችን የማግለል እንደዛ የሚሰሩት ሰዎችን በቅርብ የምናውቀው ብዙ መረጃ አለ። ግን ሂደቱ ምን ይመስላል? እያንዳንዶቻችን ልምድ ዛሬ ለመጣው ኢትዮጵያዊነት እኮ ድምር ውጤት በሙያችሁ የከፈላችሁት ሌላውም በሙያው የከፈለው በህይወቱ የከፈለው በአካሉ የከፈለው ድምር ውጤት ነው ዛሬ ዶክተር አብይን ከፊት ያቆማቸው። ስለዚህ የአንተ ልምድስ ምን ይመስላል? እንግዲህ እኔ ልምድ ምንድን ነው መሰለህ፣ ስትኖር ህዝብን መስለህ ነው መኖር ያለብህ። መንግስታቶች፣ ፖለቲከኞች በየጊዜው ይለዋወጣሉ፣ ይሄዳሉ፣ ይመጣሉ። ግን ህዝብ ምንጊዜም ህዝብ ነው፣ አይል የሚኖር ነው የሚኖር ነው። ስለዚህ እኔ የተሰማኝን በሙያዬ የተሰማኝን ተንፍሻለሁ። ብዙ ስራዎች በዚሁ በህዝብ ሮሮ ምክንያት የተወሰኑ ስራዎች ሰርቻለሁ። እነዚያም ደግሞ የህዝቡን ብሶት፣ ችግር፣ ጉብዝና፣ ጀግንነት የሚያወሱ ናቸውና እኔ በሙያ ያናረኩ እንጂ ይሄ ለውጥ እንዲመጣ ህይወታቸውን የገበሩ አካላቸውን የገበሩ ብዙ ነገር የሆኑ ይህን ለውጥ ለማምጣት በጣም ከፍተኛ ችግር የደረሰባቸው የአእምሮ ችግር የደረሰባቸው የስነ ልቦና ችግር የደረሰባቸው ሁሉም እያንዳንዱ ኢትዮጵያዊ ዋጋ ከፍሏል ይህ ለውጥ እንዲመጣ እና ትልልቅ ሰዎች ለምሳሌ አሁን ታማኝን ብትወስደው 27 ዓመት ሙሉ ሳይነቃነቅ ከነ ክብሩ ከነ ስራው ሲጮህ የነበረውን አሁን የሚያጫጮህ አግኝቶ ነው። ስለዚህ ያ ደግሞ ማለት ሁሉም ኢትዮጵያዊ ይሄ ለውጥ እንዲመጣ 800 ሚሊዮን ህዝብ ይሄ ለውጥ እንዲመጣ ጩኋል በተለያየ መንገድ። እኛ ያው አርቲስቶች ስለሆን እንደ ህዝቡን ብሶት ጎላ ብሎ ታየ እንጂ ሁሉም ሰው ዋጋ ከፍሏል። ይህን ዋጋ ደግሞ የከፈለበትን
ህዝቡ ዋጋ መከፈሉ ዋጋ የከፈሉ ሰዎች የታሰሩ ሰዎች የተፈናቀሉ ሰዎች የተኮላሹ ሰዎች እነዚህን ሰዎች አሁን ዶም ዶክተር አብይን ማገዝ ያለብን እነዚህን ሰዎች በማቋቋም እነዚህን ሰዎች በመርዳት ስራ ላይ የተጠመደ ብንሆን አሁን ወደፊት ለሚመጣው ነገር አሁን እንግዲህ ብዙ ነገር ይሄ ለውጥ እንደማይቀለብስ ሁላችንም እናቃለን። ብዙ ሰው ገብቶታል። ከዚህ በኋላ ወደ ኋላ የሚመለስ ነገር አይደለም። ግን ዶክተር አብይን ምናገዛቸው እነዚህ ብዙ ችግር የደረሰባቸውን ሰዎች በማቋቋም በመካሳ በማድረግ ድናግዛቸውና ይሄን ደሞ መሬት ላይ አውርደን ሁላችንም ደሞ ወደ ህዝብ ወደ ፍቅር ዘፈናችን ወደ እርዳታ ዘፈናችን የምንሄድበት ነገሮች ቢሆኑ የተሻለ ይሆናልና የሁሉም ኢትዮጵያዊ ድምር ውጤት ነው። ፋሲል ወደ አንተ ልምጣ። ምናልባት ለውጡ ከመጣ በኋላ እየታዩ ያሉ ችግሮች አሉ። በተለይ የሥርዓቱ ሰዎች ዶክተር አብይ ባመቻቹላቸው መንገድ በሰላም አገሪቷን የመተው ወይም የመልቀቅ መልከታ አይታይም። የተለያዩ ቦታዎች ህዝቦች ይፈናቀላሉ። እርስ በርስ እንዲጨራሱ እንዲፋጩ ይደረጋል፣ እንዲጋጩ ይደረጋል። እነዚህን ምናያቸው መልከቶች ናቸው። ከዚህ አንጻር በሞያህ እንዳንድ ኢትዮጵያዊም ምን ይታያል? ለውጡንስ ተከትሎ ወደ አገር ቤት የመግባት ሐሳብ እሳቸውን እዛ ሆኖ የማገዝ በአንተ ስሜት ውስጥ ምን አይነት ነገር አለ የሚለውን እናውራ። ጥሩ ጥያቄ ነው። ሸጋ ጥያቄ ነው። ምን አለ መሰለ እንግዲህ ዶክተር አብይ ሁሉንም ነገር ነው መከታተል ያለበት። ኢትዮጵያን ወደ ለውጥ ጎዳና አንድ እርምጃ ያስኬደ በነቂስ ህዝቡ ሁሉ የደገፈው መሪ እኔ በህይወቴ አይቻላቅም። የመጀመሪያ ጊዜ መሪ እንዲህ ተጨብጨው ሲጨበጨብ እኔ ማውቁ ለቴዲ አፍሮ ነበር ሪ ሲባል ማውቁ። አሁን ዛሬ ነገሩ ተቀይሮ ለዶክተር አብይ ሁሉ መባል ተጀመረ። እግዚአብሔር ይመስገን። ይሄ የኢትዮጵያ ህዝብ ነፃነት ተጠምቶ ነበር። የመናገር የለም እኮ ሀገሪቷ እኮ ጠቅላላ ገለዋት ነበር እኮ 27 ዓመት ሙሉ መንዝረዋታል፣ ገለዋታል፣ አስረዋል፣ ገለዋል። መጨረሻ ላይ ያሰድደዋል እኮ እኛ ከኛ ጀምሮ እኮ ወደ ስደት ነው ሳትፈልግ የመጣ ነው። ስለዚህ አሁን ደግሞ ዶክተር አብይ ደግሞ አመችም እርግጠኛ ነኝ ይህን ጣቢያ ይከታተለዋል። ኢሳትን ዛሬ ተመስገን ጌቴ ኢሳትን በኢትዮጵያ ቴሌቪዥን መታየት ተጀመረ በጊዜ ነው ብለዋል እና ይህንን ይከታተለዋል ዶክተር አብይ አንቱ ነው ብላችሁ አንተ ብላችሁ ችግር የለም። እሱ አሁን ማጥራት አለባቸው ዶክተር አብይ ኢትዮጵያን ወደፊት ወደ ለውጥ ጎዳና ሊያራምዱ ሲሉ ዙሪያቸውን ይሄ በተለይ መከላከያ አይኖ በአንድ ጊዜ ሁሉም ነገር አይሆንም። ቀስ እያሉ ከጎናቸው እኛ ሁሉ እንሆናለን። መከላከያ አካባቢ ያለውን ነገር፣ ይሄ ሲቪል ሰርቪስ አካባቢ ያለውን ነገር፣ አንዳንድ የሚኒስትር ቦታዎች ማጥራት ያለባቸው ይከብዳቸዋል። እርግጠኛ ነኝ መቼም ቲም ይኖራል፣ የራሳቸው ቲም ይኖራል። መቼም እነ ገዱ አንዳርጋቸውም እነ ለማ ዝም ብሎ አያቸውም። መቼም ብዙ ነገር ሀሳብ ሸር ያድርጓቸዋል። ይህንን ማጥራት ያለባቸው እሳቸው ናቸው። በወንፊት እንደዚህ ጠራ በኋላ ቀስ እያሉ ቀልጥሞ ስትሉ ያኔ በነፃነት እሳቸው የሚፈልጉት ኢትዮጵያን በነፃነት የማሳደግ ወደፊት የማራመድ ህልማቸው ይሳካል ብዬ ነው ማምኑ። ለዚህ ሀሳብ ደግሞ አርቲስቱም ሆነ አዎ ይቅርታ ጥሩ ነው። ይቅርታ ነው የመሰለ ነገር የለም። እግዚአብሔርም ሲገረፍና ሲሰቀል እኮ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ስለዚህ ይቅርታ ጥሩ ነው። እሺ ይቅርታ፣ ግን ይቅርታ ደግሞ በካሳ ያለውን ነገር በማመቻቸት እንደየስራው እንደየተገቢ። አዎ ይከብዳቸዋል፣ እርግጠኛ ነን። ብቻቸውን አይሆኑም ብያለሁ፣ ብቻቸውን አይሆኑም። ግን ማጥራት ያለባቸው ነገር አለ፣ የሚጠራ ነገር፣ ያንን ማጥራት አለባቸው እላለሁ። ዳምጠው ወደ አንተ ልምጣ። ከዚህ ከለውጡ ጋር ተያይዞ ለሌሎችም ባለሙያዎች አንስቼው ነበር ጥያቄውን። እኔም አልስማማም። የኪነ ጥበብ ባለሙያን አንድ አድርጎ የማየት ነገር አለ። የኪነ ጥበብ ባለሙያ እንደየግለሰቡ አስተሳሰብና እውቀት የየራሱን አመለካከት ነው የሚያራምደው። ልክ በሌላው ሙያ ውስጥ አድርባይም ከህዝብ ወገን የቆመም እንዳለው ሁሉ በኪነ ጥበብ ውስጥም አለ። ግን ሁሉንም አንድ ቅርጫት ውስጥ የመክተት ነገር አለ እና በዚህ ዙሪያ ሙያተኛው በአንድ ብሩሽ ሲቀባ ያለው ከዚህ አንጻር ያንተ አስተያየትና አመለካከት ምንድን ነው? እዚህ ላይ እናውራ። አዎ ቅድምም ለመጥቀስ ሞክሬያለሁ። ምክንያቱም
ከምናየው አሁን 727 አመት ከምትናንት አሁን 3 ወርናት ለውጣ ትናንት ደደቢት የምናየው ኢንተርቪው ነበር እና ዛሬ ደግሞ ሲታይ በጣም ለህሊናም ይከብዳል ምንም ማለት አይደለም እንደተባለው እኮ መዳህን ያለምም ተሰቅሎ በቃ ይቅር በሏቸው ነው ያለው የማያረጉት ነው ያልቁትም እና ስለዚህ ይቅር ባይነት እንዳለ ሆኖ ግን ህሊና ምትባላለች ህሊና ምትባል ነገር ስላለ ማንም ሰው እኮ ይሄ ሁሉ ባለሙያ ለኢትዮጵያ አንድ መሆን ሲጮህ ኑሮን ትቶ ነው እንጂ አድቫንቴጅ እኮ የመምታት ብዙ እድሎች ነበሩ ማለት ኢትዮጵያ ግን እንደዚህ አይነት ልክ እሳቸው እንዳሉት የግሪዲ ዶግ የስግብግብውሻ እንደሚባለው ሁሉ አሉ ዞሮ ተመልሶ ግን ሰው ናቸውና መቼም ይቅር ብለው ፍለፊት መጠየቅ መቻል አለባቸው ሁሉ ሰው መስዋዕት ሆኖ እቺን ኢትዮጵያ ለማዳን እያንዳንዱ በወጣቱም ይሁን እንት ሽማግሌም ይሁን ይሄው ተነስተዋል እኮ መታየው እኮ ህዝቡን ውስጡ እንግዲህ ምን ያህል ቅስቀሳ ተደረገ ነው አይደለም ያለውን በፊቱን የ27 አመት ጥላቸው ነው ያንጸባረቀው ቅንጅት ትዚል እንደሆን በብዙ ቅስቀሳ አይደለም እኔ የመሳሪያውንና ስቴጁን ያዘጋጀሁት እኔ ነኝ እዛች መሃል ላይ ያን የቅንጅት ሳ በቅስቀሳ ብቻ የመጣ አይደለም ለውጥ ፍለጋ ነው ያን ሁሉ ህዝብ ያመጣው እና አሁንም ቢሆን አንድ ያደረገው ህዝቡ ፍቅርን ይፈልጋል ተረቧል ምክንያቱም ተርቧል ተገሏል ደሙ አላግባብ ፈሷል እና አንድ ያደረገው እንደዚህ አይነት መሪ አለ ወይ በቃ ኢንክሬዲብል መሪ አንደኛ እኛ በእኛ አድሚያችን በእድሜ እኔ እንደዚህ አላየሁም ታለንትድ ሆኖ መናገር ችሎታ እርምጃ የመውሰድ ችሎታ እንደዚህ በቅንጅት እንደዚህ አይነት መሪ ኔቨር እኔ አላየሁም እና እግዚአብሔር ይሄን ሁሉ ቆጥሮ አመጣልን ስለዚህ አሁን ወደ ዋናው ነጥባችን እንምጣና ሙያተኛው ያንዳንዱ ሙያ ስለ ኢትዮጵያ የሰበከው መስዋዕት ያደረገው እንዳለ ሆኖ የምናያቸው ነገሮች ስላሉ ፍለፊት የማጥራት ሁኔታ መኖር አለበት ይሄ ከባድ ነው እና ይሄን ለይቶ ነው መጓዝ ምን ይችላል መደመር ምን ይችላል የዛን ጊዜ ነው ብዙዎችም ይላሉ አንተ ሐሳብ ላይ ተጨማሪ ለመስጠት ያክል ምናልባት የመጣውን አዲስ ለውጥ ለማጠልሸት ወይም አዲሱ ለውጥ አሮጌ ለማስመሰል ከፊት የሚቆሙት ሰዎች ቢያንስ ልናያቸው አይገባም የሚል በማህበራዊ ድረገጾች በተለያዩ ብዙ አመገናኛዎች እነሳሉ ከቅርብ ወራት ወዲህ በህዝቡ ውስጥ ጥሩ ስዕል የሌላቸው ይህን ጥበብ ሰዎች ከፊት ሲመጡ ስላየ ህዝቡ ተቆጥቷል የራሱንም ቅሬታ አስቀምጧል ምናልባት ዶክተር አብይ ወደ ስልጣን ሲመጡ የመጀመሪያ ስራቸው ህዝብን ይቅርታ መጠየቅ እና ህዝብን ይቅርታ ጠይቀው ስርዓቱ ለፈጸመው ነገር ይቅርንባባል ብለዋል ይቅርታ በየደረጃው ያስፈልጋል እነዚህም ባለሙያዎች አምነውበትም ይሁን ለጥቅም ፍለጋም ይሁን በተለያየ መልኩ ከስርዓቱ ጎን ቆመው ሲደግፉ ሲያግዙ ኖረዋል ይሄ ደግሞ በህዝብ ውስጥ ያለ ሀቅ ነው ይቅርታና ምህረት ትክክለኛ አስፈላጊ ነው በተገቢው መልኩ ሚሉ አሉ ከዛ አንጻር ይሄን ለመጨመር ነው ወደ ማሪ ልምጣ ማሪ እንግዲህ ያነሳነው ጥያቄ ተመሳሳይ ነው ምክንያቱም አንተም እንዳንድ ባለሙያ ሁሉንም ሙያተኛ አንድ ነገር ውስጥ የመክተት ነገር አለ በህብረተሰብ ውስጥና ጥፋት የሰሩ ወይም የተሳሳቱ ሰዎች ይቅር አይባሉ ወይም ምረቱ አይመለከታቸውም አይደለም ለምሳሌ ኢትዮጵያ ውስጥ በነ ጀነራል ሳሞራ ደረጃ ብዙ ደም ያፈሰሱና ሀብቴ ዘረፈዋሉ ግን ዶክተር አብይ ሰላማዊ ሽግግርና ፍቅርና ምረት ለማምጣት ለነሱ መውጫ በር የሚሆን ነገር አመቻችተዋል ስለዚህ የመረቱ አካል ናቸው እነዚህ ወገኖች ግን ደግሞ ከሰሩ ስራ አንጻር የሆነ ነገር ማለት አለባቸው የሚልም ሐሳብ ያለው ወገን አለና ያንተን አስተያየት እዚህ ጋር ልቀበል ብዬ ነው እኔ እንግዲህ ምንድነው ወሰደው ይቅርታ ትልቅ ነገር ነው ይቅርታ ስትል ነገሮች ድጋሜ እንዳይደገሙ ነው ደቡብ አፍሪካ ማንዴላ ጥቁርና ነጭን ነው አንድ ያረጋግጥ ጥቁርና ነጭን አልበደሉ ጥቁሮቹን አልበደሉም አፓርታይድ ስራ አልተሰራም ሳይሆን ጥቁርና ነጭ ከታረቀ እኛም ደግሞ አንድ ኢትዮጵያዊ ነን እግዚአብሔርን ምንፈራ ኢትዮጵያዊ ነን እግዚአብሔርን ሳናየው መጀመሪያ ያመንን ሰው ፍጥረቶች ነን ወይም ኢትዮጵያውያን ነንና በይቅርታ የማይሻር ምንም ነገር የለም ይቅርታ ካል በካሳ ከሆነ
ሚካሱ ሰዎች ሊካሱ ይችላሉ። በደል የደረሰባቸው ሰዎች መካስ አለባቸው። ጥሩ ነው፣ ግን ይቅርታን ማይሽረው ነገር የለውም። ይቅርታን መሻር ደግሞ የኛ ኢትዮጵያ ነው። የኢትዮጵያ ሕዝብ ያጣው መሪ ነው። ይቅር ለማለት ደቂቃም አልፈጀበት። በአንድ ቃል ብቻ ነው ይቅር እንባባል እንደመር ሲሉ ዶክተር አብይ በአንድ ቃል 100 ሚሊዮን ሕዝብ አንድ ያመናቸው ቃል ብቻ ስለሆነ ነው። ስለዚህ ይቅርታ ማይሽረው ምንም ነገር የለም። ስለዚህ ይቅርታውን ብንቀበልና ወደ ረጅም ጎዳና የሚወስደንን ኢትዮጵያን የምናበለጽግበት መንገድ ኢትዮጵያን አንድ የምናደርግበት መንገድ በህግ ማዕቀፍ ውስጥ ሆኖ በይቅርታ ብንሽረው የተሻለ ጎዳና ይወስደናል። ያ ደግሞ መደመር ሲባል ትክክለኛ የሆነ መደመር ከልብ ከሆነ እሳቸውም ከልብ ነው። እንግዲህ እሳቸው ማለት ፖለቲከኛ ናቸው። መንበሩ ላይ የተቀመጡ የሃይማኖት መሪዎችን እንኳን እንደገና እርሳቸው የሃይማኖት መሪዎችን እንኳን ቤተክርስቲያን ሰላም ስበኩ፣ ሰላም እንዲወርድ ቤተክርስቲያን ውስጥ አስተምሩ። ያ ማለት በጣም ከባድ ነው። የሃይማኖት መሪዎች ሊያረጉት የሚገባውን ነገር ፖለቲከኞች እያረጉ ነው። እና ያ ማለት በይቅርታ የማይጠራ ነገር የለም። ስለዚህ እስከ ወዲያኛው ነገሮችን ክሊር ለማድረግና ኢትዮጵያዊነትን ይዞ ለመሄድ ይቅርታው ልክ ጸንቶ በህግ ማዕቀፍ ውስጥ ሆነው ያለው ነገር እንደዚህ ሆኖ ወደ ተሻለ መንገድ ቢያስኬድ ይሻላል። ምክንያቱም የበቀል ጉዳይ ከሆነ በጣም ከባድ ነው። አሁንም በእርግጥ የተበደሉ ሰዎች ግን ካሳ ያስፈልጋቸዋል። ማን የተበደለ ሰው ካለ ካሳ ግድ ነው። ስለዚህ በዚያ በይቅርታ በካሳና በይቅርታ ቢያልፍ የተሻለች ኢትዮጵያ ነገ ማየት እንችላለን ብዬ እገምታለሁ። አመሰግናለሁ። ፋሲል፣ ወደ አንተ ልምጣ። ምናልባት ሁላችሁም ተስማምታችሁ፣ አብዛኛው ኢትዮጵያዊ ተስማምቷል። የመሪያችሁን ፎቶግራፍ በቲሸርት አሰርታችሁ በኩራት አድርጋችሁ ነው የምትንቀሳቀሱት። ይሄ ራሱ አዎ በታሪክ የመጀመሪያ ይመስለኛል መሪውን አድርጎ የሚዞር ትውልድ ደስ ይላል። እና ከዚህ አንጻር ምናልባት ብዙ ሰዎች የራሳቸውን ግምትና አስተያየት ይሰጣሉ። በቀደም በነበረው የድጋፍ ሰልፍ ወይም እሳቸውን ለማመስገን አዲስ አበባ መስቀል አደባባይ ያ ሁሉ ህዝብ ወጥቶ እናመሰግናለን፣ መሪያችንን እንወድዎታለን፣ ለነፃነት ያበቁን እርስዎ ነዎት፣ የየራሱን ስሜት ይዞ ወጥቶ ነበር። በልዩነት ውስጥ ያለ አንድነት ነበረ። አደጋዎች ተሞክረው ነበር። ምናልባት አይበልና ሆኖ ቢሆን የእናንተ ስሜት ኢትዮጵያ ወደ የት ልትሄድ ትችላለች? እስቲ የየራሳችሁን አስተያየት ስጡኝ ከዚህ ጋር እያይዛችሁ። የበቀደሙ ጥቃት በጣም ግንኛ ነበር። ያው ቋንቋ ይገባል፣ በእኛ ሀገር ቋንቋ ግንኛ መጥፎ ነበር ነገሩ፣ ድባቡ። እግዚአብሔር አምላክ ግን ኢትዮጵያን በጣም ይጠብቃታል። ለምን ይህን ሰውዬ በነቂስ ወጥቶ እኔ እኮ የኢትዮጵያ ህዝብ እኮ ምን ያህል ጠምቶት እንደነበረ አየው። ደግ መሪ በቃ እኔ እንጃ ቃላት የለኝም ለዶክተር አብይ። ግን ይህን መሪ ይቅር እንባባል ባለ ቂም ይቅር ባለ ኢትዮጵያ ትበልጽግ ትደግ እጅ ለእጅ ተቃቅፉ ባለ ተሳሰሩ ባለ ግን ስልጣናቸውን የሚፈልጉት የኢትዮጵያን መቆቆስ የኢትዮጵያን ወርታች መሄድ የሚፈልጉት ዛሬም 27 ዓመት ሲመነዝሯት ከርሞ ዛሬም ቂም ቋጥረው ዛሬም የተንኮል መርዛቸውን በቦምብ ዶክተር አብይን አይደለም እኮ ዶክተር አብይማ አንድ ግለሰብ ነው። የኢትዮጵያ ዝምዝ ነው የገደሉት የዛን ቀን። አልሆንም፣ እግዚአብሔር አልፈቀደውም። ግና አኮላሸው፣ ወደው አኮላሸው እንጂ የእነሱም ዓላማ ኢትዮጵያን የማተራመስ ስትራቴጂ ነበር። ከዛ በኋላ የሚፈጠረውን ነገር አስበዋል። አገሪቱ እንዳልነበረች ያ ሁሉ የወጣው ህዝብም እንዲያውም ሌላ ፒፕል ሌላ የትግራይን ህዝብ ሁሉ እስከ ማጥቃት ይህን ነበር የሚፈልጉት የህወሓት አባሎች። ለምን እኔ በጣም ምን አይነት ሰው እንደሆኑ ምን አይነት የተረገሙ እንደሆኑ ነው ያሳየኝ። እኔ በጣም ሳስበው ዝግንን ይለኛል። እግዚአብሔር ግን ቸር አምላክ ነው። ነገሩን ሁሉ ቅልጥም ነገሩን ሁሉ የተረጋጋ አረግና ዶክተር አብይ የቀን ጅቦች እናጠራለን አላቸው። መቼም ወንድ ነው፣ እግዚአብሔርም ያግዘዋል እንዲህ አይነት መሪ እና አገሪቱ ወደ መጥፎ ትርምስ ነበር የምትሄደው። እግዚአብሔር ግን ይህን ስለማይፈልግ ስለሚወድን እግዚአብሔር የባረካት ቅድስት ሀገር ስለሆነች ኢትዮጵያ ሰላም አደረገው። ነገሩን ሁሉ የተወሰኑ ሰዎች ሙተዋል። ብዙ ነገር ነበር የታሰበው። ብዙ በቃ
አላማው የተደረገው ዶክተር አብይን ማጥፋት ከደመቀ መኮንን ጋር ማጥፋት ነበር። እግዚአብሔር ግን አልፈቀደውም። እግዚአብሔር እቺን ሀገር ነው ወዳታል። ጊዜ ነው እንጂ የሚጠብቁ የነበረው እግዚአብሔር ከዚህ በኋላ በቃ አለቀኩ አለቀ የኔ ጉዳይ እኮ የቲበልፍ ጉዳይ አለቀለት። አዚዋላ እንትን ደን ተብራ ደን በቃ የሃዲግ ፖለቲካ አዚዋላ የህዋት ፖለቲካ አለቀለት። አዚዋላ ተስማምቶ ዶክተር አብይ በሚለው መሰረት በሚለው መርሆ መሰረት መሄድ እንጂ አንድነት መፋቀር መዋደድ እንጂ በሆድ ቂም ይዞ መሄድ አዚዋላ አይቻልም። ኖ ሞር ተብሏል። ኖ ሞር በቃ። አመሰግናለሁ ፋሲል። ወደ ዳብተው ልምጣ። ምናልባት 97ን እናስታውሳለን። የኢትዮጵያ ህዝብ አስተዋይና ግራ ቀኙን መርምሮ የሚራመድ ህዝብ ነው፣ በተለይ በጋራ ወጥቶ የሚፈልገውን ነገር ለማድረግ። 97 ላይ ሚያዝያ 30 የተጠራው ሰልፍ እናስታውሳለን። ያ ሁሉ ህዝብ በስነ ስርዓት ሀሳቡን ገልጾ በሰላም አንድም ኮሽታ ሳይሰማ በእግዚአብሔር ዝናብ ነው የተበታተነው። እና በቀደምም በሰላም የተጠራ ሰልፍና ሊጠናቀቅ ጥቂት ደቂቃዎች ሲቀሩ ነው ያ ነገር ሆን ተብሎ የተደረገው። ያም ሆኖ ግን የህዝቡ አስተዋይነትና ግራና ቀኙን የመመርመር አቅሙ ነገሮች መልክ ሳይቀይሩ ብዙ ጥፋት ሳይደርስ በሰላም ወደ የቤቱ ገብቷል። የምፈልገው ነፃነትና ፍቅር ብቻ ነው ለማለት ነው ወደ አደባባይ የሚወጣው። በወቅቱም የአይን እማኝ ስለነበርክ የ97ቱ ከዚህ አደጋ ጋር ተያይዞ ያ ነገር ሆኖ ቢሆን ተመሳሳይ ነው ለፋሲል ያቀረቡት አይነት ጥያቄ ነው። አዎ 97 እንደነገርኩ የሳውንድ ሲስተሙና ስቴጁን እኔ ነኝ ያዘጋጀሁት እና ህዝብ ዝም ብለህ ስታየው ለካ ያስለቅሳል። አለቅስ ነበር። እንደውም ደበበ እሸቱ በመጽሐፉ ላይ ጽፎታል ዳምጦ ያለ እና ይሄ ህዝብ አንድ አምፖል ሳይሰበር በስነ ስርዓት ነው የሄደው። ዘሴም ይሄን ነገር ደግሞ በስንት ዓመት በዶክተር አብይ እንደዚህ መቼም ተደግፎ አንድ ሰው በፍቅር ተደግፎ ኔቨር በእኛ እድሜ አይተናነቅም። ግን አሁን እንዳልከው ይሄ አንድ ነገር ቢከሰት የሚመጣው ነገር ምን ነበር ላልከው ጥያቄ ያልገባቸው ዶክተር አብይ አንድ ነገር ቢሆን ብዙ ዶክተር አብዮች አሉ ያልገባቸው ነገር። ዶክተር አብይ እነሱን እንደውም ፕሮቴክት ያደርጋቸው። ዶክተር አብይ አንድ ነገር ቢሆን የኢትዮጵያ ህዝብ እኮ ጠንቅቆ ያውቃቸዋል። ለቅሞ ነበር የሚቅማቸው። እንደውም እሳቸውን ቢያቆዩ በጣም ቢያቆዩ ነው እነሱ ፕሮቴክት ተደርገው ለነሳቸውም እንትን የሚሉ ዶክተር አብይ በዛን ሰዓት አንድ ነገር ቢኖር ኖሮ እያንዳንዱ ተለቅሞ የኢትዮጵያ ህዝብ ያውቀዋል ጠንቅቆ። የሚደረገው ነገር የሚመጣው ዳሜጅ አላዩትም እንጂ እነሱ ጋር ነበር የሚመጣው። ግን እግዚአብሔር ደግሞ ምን አደረገ? ዶክተር አብይን አባነነ። ያውቃቸዋል እኮ ለቅሞ ያውቃቸዋል። ግን የሆነ ባነን ልክ አይደለሁም እና የቀንጭቦቹን ትንሽ ፒክ ማድረግ አለ የሚለው ነገር ትንሽ ባነን እና ወደ ገብተዋል ለካ ይሄም አለ። ይቅርታም የማይገባዋላ። ስለዚህ ይሄ የምናወራው ነገር ነው። የማይገባው ካለ ትንሽ ገለል ብሎ መቆየት አለ። እና ይሄ ዝም ብሎ አልመጣም። ምን አመጣው? በአድር ሳይድ ደግሞ ፍቅርን አመጣ። እነዚያ ሰዎች ነፍሳቸውን ይማረው። ታሪክ ሰርተው ነው ያለፉት። ታሪክ ሰርተው ነው መቼም የማይረሳ ነው። ግን ፍቅርን የባሰ ጠንካራ ያልዳሰሰውን ጎን እንዲዳስስ አድርጎታል። እና ፍቅር ነው ያመጣው። የሚገርም በመስዋዕትነት ሌላ ፍቅር አመጣ። አመሰግናለሁ። ማህሪ አንተን አስተያየት እንቀበል። እንግዲህ ምን መሰለህ ተቦርና፣ ኢትዮጵያ ብዙ ድሎች ከዚህ በፊት 97ን ጨምሮ ብዙ ድሎች በሰላማዊ መንገድ መሸጋገር ሲገባቸው ብዙ ድሎች አምልጠዋታል። ይህ የመጨረሻ ድሏ ነው። የመጨረሻ ድሏን እንግዲህ በእርግጠኝነት እንጠቀምበታለን ብዬ ገምታለሁ። በወቅቱ በአዲስ አበባ ላይ በነበረው 4 ሚሊዮን አካባቢ ከዛ በላይ ነው የሚባል ህዝብ ነው የነበረውና ያን ማድረጋቸው የመጨረሻ የማይሆን ታሪክና ሰው ነኝ ከሚል ፍጡር የማይጠበቅ ነው። በትንሽ ሰው መስዋዕት ዶክተር አብይ እንዲባንኑ ያስፈልጋል። ባይጎዱ እንደዚህ አይነት ባይሆን ጥሩ ነበር። ግን እነዚያ መስዋዕት የሆኑ ሰዎች ግን ለዶክተር አብይ መልእክት አስተላልፈዋል። ቤተሰቦቻቸው መልእክት አስተላልፈዋል። የቆሰሉ ሰዎች ሕክምና ላይ ሆነው መልእክት አስተላልፈዋል። እኔ ብሞትም አንዷ ሴት እንደውም ሆስፒታል ላይ ውስጥ ጠይቋት እኔ በሞት አይቆጨኝም ነው ያለችው። እና ሁሉም ነገር ያለ መስዋዕትነት አይመጣም። በዛ ወቅት ያ ነገር መሆኑ ዶክተር አብይ ዙሪያቸውን እንዲያስቡ ዙሪያቸውን እንዲያጤኑ
ምልክት ሆኗቸዋል። አሁንም እንግዲህ የሚጠብቀው እግዚአብሔር ነው። የኢትዮጵያ ህዝብ የ80 ሚሊዮን ህዝብ አምላክ መቼም አይተኛም እና የማያንቀላፋ አምላክ ኢትዮጵያ አላት። ያን ደግሞ እሳቸውም የሆነ አደጋ ቢደርስባቸው የኢትዮጵያ ህዝብ የ100 ሚሊዮን ህዝብ ህይወትና አላማ እንደከሸፈ ነው የሚቆጠረው። ግን በምንም ምክንያት ይሄ እሳቸውም የሆነ ነገር እንኳን አልሆኑ የመጥፎውን እንኳን ቀረ ይህንን ነገር በትክክል ተጠቅመን ሁላችንም እሳቸውም ጎናቸውን አጥርተው ወደ ተሻለች ኢትዮጵያ የምንሄድበትን መንገድ እንዲያመቻቹልን እግዚአብሔር ይጠብቃል። እስቲ ፋሲሌ፣ የኪነ ጥበብ ሰዎች ብዙ አፍቃሪ ተከታይ ወዳጅ አላቸው። ስለዚህ እነሱን በፍቅር የሚከተል የህብረተሰብ ክፍል እነሱም ያስተላልፉትን መልእክት ይቀበላል፣ ይሰማል። ስለዚህ እንደ አንድ ኢትዮጵያዊ ድምፃዊ የኢትዮጵያ ይሄ ቀን እንዲመጣ የራስክን አስተዋጽኦ ያደረክነ ከዚህ ጋር አያይዘህ ወዳጅ አፍቃሪ የሙያ አጋሮችህንም ጭምር አስበህ ለኢትዮጵያ ህዝብና አሁን የመጣውን የለውጥ ኃይል በተመለከተ የራስህን መልእክት እስኪ ምናልባት እድሉ ኖሮ ሊሰሙ ይችላሉ ዶክተር አብይ፣ አለዛም ይህን ጉዳይ የሚከታተሉ ሰዎች ሊያደርሷቸው ይችላሉ። እንደ አንድ ባለሙያ ኢትዮጵያ ሆና እንድትቀጥል የራስህ ምኞት አለ፣ ፍላጎት አለ፣ አሁን ያለው ለውጥ አለ። ከእሱ ጋር አዋህደ ወዳጅ አፍቃሪዎችን እንዲሁም የሚያዳምጠውን ህብረተሰብ አንድ ነገር በለው። እንግዲህ ምንድን ነው እኔ እንግዲህ የማስተላልፈው መልእክት ለኢትዮጵያ ህዝብ ድጋሚ አሁንም የምናገረው እንኳን ደስ አላችሁ፣ ደስ ብሎኛል። እንዲህ አይነት ሙሴ በመወለዱ እንኳን ደስ አላችሁ። ለሙያ ጓደኞችም ሆነ ለኢትዮጵያ ህዝብም ሆነ እግዚአብሔር ባለው ጊዜ ደግሞ አሁን በቅርቡ እንደውም ግቡ ተብለናል። እንገባለን በቃ እዚህ ምስራ እሱ ላይ ምስቲ ትንሽ አሳስ እንገባለን እኮ በነፃነት ነው የምንገባው። ጃሎ እያልን እየፎከርን ያን የተነፈግነውን ቅርቶ የተነፈግነውን ሁከራ አሁን በነፃነት ጃሎ እያልን በነፃነት እየተኮስን ወደ ላይ እየተኮስን እያቅራራን እየፎከርን አብረን የምንገባበት የምንገናኝበትም ቀን ራሱ ቅርብ ነው። ደሞት ቅርብ ነው፣ በጣም ቅርብ ነው። ለምን ብትል በቃ የሚፈለገው ሰላም ነው፣ የሚፈለገው አንድ መሆን ነው፣ የሚፈለገው መዋደድ ነው። ሁሉ ነገር እድሜ ለዶክተር አብይ። ይህንን ዛሬ እኮ ያለው ይሰሙ በእርግጠኝነት ይሰሙታል። ሰው ምንገራቸው ደግሞ ይሰሙታል። ሰውየው አየኋቸው እኮ የማይገቡበት ነገር የለም ሰውየው። ስለዚህ ይሰሙታል። ሲሰሙት ደግሞ እኛ አድናቂያቸው ነው። ከኢትዮጵያ ህዝብ አንደኛው እኔ እስፔሻሊ በግሌ በጣም አድናቃቸው። በህይወቴ አይቼው የማላውቀውን ነገር ስላሳዩ ገና ወደፊት እንደፈለግኩ መስፈን እችላለሁ። ያው ዘፍኖ አልተብያለ መከራ ሲወርድብኝ የነበረው ገና ሌላ አረሱታለኝ ነው። እዚህ በኋላ እንደፈልግ ነው። ስለዚህ ቅርብ ነው አገራችን መገባበት። አሁንም ለዶክተር አብይ ደጋግሜ እሳቸው እንዲያሰሯቸው ይህ በነፃነት እንዲሄዱ ማጥራት ያለባቸው በተለይ ይሄ ጀኔራል ቅብርጥርሴ እዛ አካባቢ ማጥራት አለባቸው። ይሄ መልእክቴ ነው። ይሄን ደግሞ ይሰሙታል፣ በደንብ ይሰሙታል። አለበለዚያ እነዚህ ሰዎች አይተኙልዎት። ግን እኔ አልፈራም፣ መከራ እኮ ነው አለመፍራት ራሱ አልፈራም። እና ደግሞ ደጋግሜ የማሳስበው ነገር ቀስ እንቁላል በእግሯ ተዳልሽ ቀስ በቀስ ይባል የለ ቀስ እያሉ ወንፊት ያጥሯቸው። የኢትዮጵያ ህዝብ ከጎንዎት ነው። ለዲሞክራሲ ለሁሉ ነገር የመጡ እሶ ስለሆኑ እሶን እየተከተልን እግዚአብሔርን እየለመን ኢትዮጵያ ሀገራችን አንድ ያደርግልን ይጸልን። ሁላችንም በአንድ ላይ ሆነን እጠይቃለሁ። አመሰግናለሁ። አመሰግናለሁ ፋሲል። ዳምጠው ያንተ መልክት ልቀበል። አዎ እንግዲህ በሀገሬ ጉዳይ ላይ ደም መፋሰሱን አቁሙ፣ ቸር ወደ ያሰማኝ እያልኩ እየጸለይኩ ነበር። ይኸው ዶክተር አብይን ሰጠን። ዶክተር አብይ ደግሞ እንደ ፈጣን ነው ባቡሩ የሚባል ዘፈን ነበር አይደል? በጣም የለውጥ ሰው ናቸውና ይሄን በሶስት ወር አንዱን ወር እንደ 10 ዓመት እንቁጠረው በጣም በፈጣን ሁኔታ እየበረሩ እና ደስ የሚል በቃ በዲሲሽን ሜከር ናቸው፣ እርምጃ ወሳጅ ናቸው። ታለንት ደግሞ በእውቀትም በጣም ጥሩ እውቀት በጥሩ እድሜ ላይ እና ሁሉንም የሚያስደስት መሪ እንደዚህ እንግዲህ አይተን አናቅም እና እግዚአብሔር ይጠብቃቸው። ግን ለዚሁ እርምጃ ደግሞ ያው
በሁሉም ሰው ብቻቸውን ስለሆኑ ሁሉም ሰው በየፕሮፌሽኑ በየሙያው ዘርፉ መደገፍ መቻል አለባቸው። ከዚህ ወዲያ እኔ ማለት ለወያኔ ምነግረው ከዚህ ወዲያ ፍርሃት ተወግዷል እባካችሁ ተውን እና እቺን ኢትዮጵያ በቃ አይነ ጥላው በርሯል በቃ እና ተውን እና እንኑርበት ሁሉም በየሙያው ተሰልፎ የሚጠቀምባት ኢትዮጵያ ትኖር ኢትዮጵያን አትንጠቁን አሁን አክትሟል የፈለገውን እልቂት ይመጣ እንጂ ተመልሶ ሊመጣ አይችልም የዛ ፍርሃት እና ሊመጣ አይችልም ዶክተር አብይ እግዚአብሔር ይጠብቁት ወደፊት እንግዲህ ሁላችንም በሙያችን ደሞ ገብተን እንሰራለን አመሰግናለሁ ማርያም ተልከባ እንግዲህ ለዶክተር አብይ እንግዲህ ብቻቸውን አይደሉም ብዙ ሚሊዮን ተከታይ ያላቸው ለሳቸው እንግዲህ ለኢትዮጵያ ህዝብ ማስተላለፍ እንፈልገው በመጀመሪያ ይሄ ትልቅ ለውጥ በ30 ዓመት ይመጣል ተብሎ ያልተገመተ ነውና ይሄን ለውጥ መጠቀም ያስፈልጋል እሳቸው መደገፍ ያስፈልጋል ምሁራኖች ሳይንቲስቶች ብዙ ኢትዮጵያ ብዙ ዜጎች አሏት በውጭ ሀገርም የሚኖሩ በተለያየ ዓለም አካላት በተለያየ ትልልቅ ተቋማት የሚኖሩ ኢትዮጵያውያን አሉና እነዚህ ኢትዮጵያውያን ወደ ሀገር ቤት ሁሉም ገብተው በሙያቸው በልምዳቸው ኢትዮጵያን ዶክተር አብይ ወደሚፈልጓት ከፍታ ሁላችንም ወደምንፈልገው ከፍታ ለማድረስ መላው የኢትዮጵያ ህዝብ በተለያየ ዓለማት የሚገኝ በሁሉም በዘርፉ ሁሉም በሙያው ሁሉም በተሰማራበት መስክ የኢትዮጵያን ከፍታ ለማየት ሁሉም ተረባርቦ ኢትዮጵያ የምትፈልገውን ደረጃ እስክትደርስ ድረስ የተባበረች አሜሪካ እንደሚባለው የተባበረች ኢትዮጵያን የምናይበት ጊዜ ሩቅ አይሆንም በኢትዮጵያ ውስጥ በብሔር ፖለቲካ ወይም በክልል ያለው ነገር ጠፍቶ ሁሉም ዜጋ የትም ክልል ሄዶ የትም የኢትዮጵያ አካባቢ ሄዶ የሚኖርባት ኢትዮጵያን በተለያየ ምክንያት የተፈናቀሉ ዜጎች የሚመለሱበት ምክንያት ኢትዮጵያ ምንም አይነት ማንኛውም ኢትዮጵያ ውስጥ ሄዶ በክብርና በጸጋ የሚኖርባት አገር እንድትሆን ሁሉም ሰው ይረባረብ እግዚአብሔር ኢትዮጵያን ይባርክ ሁላችንም ከዶክተር አብይ ጋር ነን እንወደዋለን መላ ኢትዮጵያን ህዝብ እንወዳለን ቃል ለዚህ ያበቃችሁ በዚህማ ለትሉ ምትችሉ ታጭር ነገር ካለ ድሉ ድሰጣል ዝም ብሎ መዛት አይደለም ፋሲል ያሉ ይያልን ይሄው ብሏል አረሳ አሰሙና ተፈራን እንደባል ማንንም ቢያ ታው አመዬ ኢትዮጵያ ማንንም አይነካሽ አገሬ ኢትዮጵያ ደማን ማንንም አይነካሽ ወደፊት ራመጅ ዶክተር አብይ ነዝሽ